باند هجر ميديا بهجريتو بوليتيكاوي مهبراوينا ኢኮኖሚያዊ ተግባራት ውስጥ የሚኖረው ፋይዳ ከፍተኛ ነው። በተለይም እንደ ኢትዮጵያ በማደግ ላይ ለሚገኝ ሀገር ተፈጻሚ ሊሆኑ የሚገባቸውን ሀገራዊ ትልሞችን በማሳወቅና በማስተማር እንዲሁም በማጽናት ወረገድ የሚጫወተው ሚና የጎላ መሆኑ አያጠያይቅም። አንጋፋውና ከተቋቋመ ከ16 ዓመት በላይ ያስቆጠረው የኦሮሚያ ብሮድካስቲንግ ኔትወርክና የ3 ዓመት ዕድሜ ያስቆጠረው የወላይታ ቴሌቪዥን በጋራ የሀገሪቱን ሰላም ልማትና የዲሞክራሲ ትልሞችን እውን ለማድረግ እንዲሁም በወላይታና በኦሮሚያ ህዝቦች መካከል ያለውን ማህበራዊ ትስስር ይበልጥ ለማጠናከርና ሁለቱን ወንድማማች ህዝቦችን ተጠቃሚ ለማድረግ ወጥነው ወደ ስራ ገብተዋል። እኛ የካውጦና ልጆችነን የካውጦና አባት ጋጋ አልጋውራሽ ጋጋ ፑሻሻ ጋጋ ይባል የጋጋ እናት የአባ ጅፋር ልጅ ካውጎቤ ያገባት ليلت دغيتينو غودانتي ابنتو دغيتينو ميبالو سلازي كدغيتي يمتاو ولايتان ياستدادرو زمناويو يولايتان نغوس طونا يبقلبت كوروميا نو كوروميا غار غنونيتاچين كابا جفار غار يالو دمو ي نغد منغدوچ حالو كتاجورات جمرو ببونغا روت ارغو ولايتا يميمتو ከህንድ ከፓኪስታን የሚመጡ ነጋዴዎች የሚመጡት በኦሮሚያ በኩል ወደ ወላይታ ይመጣሉ። ኮላይታ ያሉትን የዞን ጥርስን ጥጥን ሌሎችን ወላይታ ውስጥ ያሉትን ምርቶች ደግሞ ወደ ኦሮሚያ ወደ አባ ጅፋር ጋር ይወስዳሉ። ስጦታዎች ይለዋወጡ ነበር። የህዝብ ግንኙነቱ የበለጠ ነው። አሁን የወላይተኛ ቋንቋ በኦቤን መነገሩን ወይም እንዲነገር ማድረጉ በጣም የሚያሳድግ ነገር ነው። ማህበረሰቡን የሚያሳድግ ማህበረሰቡን የሚያፋቅር አንድነታችን የሚያጠናክር በመሆኑ በጣም ደስተኞች ነን እኛ። እኔ እንደ አዳማ ሸማግሌዎች በጣም ደስተኛ ነን። ምንድነው ያንዱን ባህል ሌላ ባህል ሰዎች እንዲያውቁ እንዲፋቀሩ አንድ እንዲሆኑ እርገት እንዲመጣ ሰው ተግባብቶ በጋራ መኖሩ እርገት ነው ጥቅም ነው። እንግዲህ ኢትዮጵያ ሀገራችን አንድነት ወላይታና ሮሚያ እንደዚህ ባንድነት በዚህ ጣቢያ መገናኘታቸውና በወላይታና በሮሚያ ጣቢያ መገናኘት የህዝብ ለህዝብ አንድነትን ለማህበራዊ ግንኙነት ለሀገር አንድነት ለኢኮኖሚ አንድነት አንድ ሀገር እንደመሆናችን መጠን አንድነታችንን ለማሳደግ ሰላምን ለማምጣት ትልቅ አስተዋጽኦ አለው ብዬ አስባለሁ። ቋንቋችን አንድ ነው። መልካችንም አንድ ነው። ባህላችንም አንድ ነው። ስርዓታችንም አንድ ነው። ገዳችንም አንድ ነው። የወላይታ ገዳና የኦሮሞ ገዳ ይመሳሰላል። የርቅ ስርዓቱ በሙሉ አንድ ነው። ምንም አንላይም። ደም ብለን እኛ ከኦሮሞ ጋር ተጋብተን ያለን ቋንቋውን አንዳንድ ቦታ ላይ ምንናገር የኛ ልጆችም አብሮ ከኦሮሞ ጋር ሚኖሩ የሚያግባባን ትልቅ ምዕራፍ ስለተከፈተልን ደስ ብሎናል። እነኚህ ሁለቱ ወንድማማችና እህትማማች ህዝቦች ከቀደም አባቶች ጀምሮ የነበረውንና የቆየውን ጠንካራ የአብሮነት እሴቶች ቋንቋና ባህል እንዲጎለብትና ህዝብ ለህዝብ ያለው ግንኙነት እንዲጠናከር ሁለቱ የሚዲያ ተቋማት አብሮ ስራ መጀመራቸው ትልቅ አስተዋጽኦ አለው። የኮሮሚያ ጠቢባን ቃልቻ የሚባሉ ጎሳዎች አሁን ንጉስን የሚያማክሩ ጥበብ የሚናገሩ ስለሚመጣው ትንቢት የሚናገሩ ጠቢባን ሰዎች ሁሉ ከኦሮሚያ ወደ ወላይታ መጥተው የሮይት ወላይታ ነገስታትን በተለያየ በማህበራዊ በኢኮኖሚ በፖለቲካ ያማክሩ ነበር። ይሄ መመካከር ሁሉ ትስስር የነበረን ሰዎች ነው። እሱ ብቻ አይደለም ንጉስ ጦና ራሱ ያገባው እሱን አሁን ሲፎክሩ ምንድን ነው የሚሉት አርሲ መዳልቾ ወርቂትና ወርቅና ነው የሚባለው። የአርሲ የመዳልቾ ጎሳ የወርቂት ልጅ ነው ንጉስ ጦና። ስለዚህ ከነገስታት ጋር ያለው የጋብቻ የዘር ልውውጡ የቆየ ነው። ሳንከፋፈል በጋራ አድዋ ላይ ወላይታ፣ ኦሮሞ፣ አማራ፣ ሶማሌ፣ አደሬ ሌላ ብሔር ብሔረሰቦች ሳይጠቅስ ሁሉም በአንድነት ሄዶ የኢትዮጵያን ብሔር ብሔረሰቦችን ድል ያበሰሩ ብሔረሰቦች ናቸው። ይሄ የሚፈለግ ነገር እያደገ ያለውም ትውልድ የሀገራችንን አንድነት ለመጠበቅ ወላይታና ሮሚያ ብቻ ሳይሆን ሌላውም ብሔረሰብ አንዱ ካንዱ ጋር አንድነትን ቢያጠናክር የሀገራችንን ሰላምና አንድነትን ለማሳደግ ትልቅ አስተዋጽኦ አለው ብዬ አስባለሁ። ኦሮሚያ ሬዲዮ ጣቢያም ቴሌቪዥንም እንደ ኦቢኤን በአሁኑ ሰዓት ወላይታ አይደለም
ሌሎች ብሔር ብሔረሰቦችን በሙሉ አቅፎ ያዘ ጣቢያ ነው። ኦሮሞ ደግሞ እንደምታውቁት አቃፊ ነው። ማንንም ሰው አይጣላም፣ ሁሉ ወዳጅ ነው። እናንተ ደግሞ ማሐከላችን እንብርታችን ላይ ነው ያላችሁት፣ እንብርታችን ውስጥ ነው ያላችሁት። ከዱከም ጀምሮ እስከ ደብረ ዘይት፣ ደብረ ዘይት ጀምሮ ናዝሬት ድረስ ወይ አዳማ ድረስ ያለው ወላይታ ከኦሮሞ ጋር ያልተጋባ ያለ ያ ስለሆነ እንኮራበታለንና አሁን ደግሞ ይሄ ቋንቋ ለቋንቋ አንድ ላይ ስንሰራ አንድ ላይ ስንደማመጥ አንድ ላይ ለማደግ ስናደርገው እንቅስቃሴ ላይ ጥሩ ጠቀሜታ አለው፣ ይጠቅመናል። እነሱም ተጠቃሚ ናቸውና በጣም ደስ ብሎናል። የሰውን ልጅ ፈጣሪ ሲፈጥር በዘር በቋንቋ በሃይማኖት በነገድ ለይቶ አይደለም። ሰው በተወለደበትና ባደገበት አካባቢ የሚነገረውን ቋንቋ በመልመድ ተናጋሪ ሆኗል እንጂ ሁሉም ጎሳ ሁሉም ነገድ አንድ ዘር ነው፣ ልዩነት የለም። ይህንን የተፈጥሮ ማንነታችንን ለከፋፋይ አጀንዳዎች ሳንጠቀም ለቀጣይ ትውልድ ፍቅርንና አንድነትን ማውረስ ያስፈልጋል። ዘራችን ለይተን አልተወለንም። እግዚአብሔር ሲፈጥረን አንድነታችን ህዝቡ በአካባቢ ቋንቋ ተወልዶ ተናጋሪ ሆኗል እንጂ የህዝብ የአዳም የሔዋን ዘሮች ነን፣ አንድ ነን ማለት ነው። ልዩነት የለን። ስለዚህ በጣም ነው ጥሩ ነገር ነው። ምንድን ነው ይሄ? አሁን ወደፊት ልጆቻችን ይህንን ወርሶ አንድነታችን ፍቅር እንዲመጣ በአንድነት እንዲሰሩ እንድንለማ ነው። ዓለም ላይ እንድንታወቅ ያደርገናል። የእኛ ጥንካሬ ወደፊት እንድንወጣ ያደርገናል። ምክንያቱም ጫና አይበዛብንም። ስንከፋፈል ጫና ይበዛብናል። ሳንከፋፈል ግን እንደ ብረት የጠነከርን ኢትዮጵያን እንመሰርታለን። አቃፊ ነው። ኦሮሚያ ውስጥ ገብቶ የቻሉትን ያህል ችሎ እዚህ ወንጂና መታራ ዛሬ ይዘው የቀሩት አሉ፣ አሁንም ያሉ አሉ። ድሮም ድሮም እኛ ልጅ ሆነን እዛው ሄዶ በትርፍ ጊዜያቸው ሰርቶ ልብስ ለብሶ ገንዘብ አፍርቶ የሚመጡ አሉ። ስለዚህ የኦሮሚያና የወላይታ የንግድ ልውውጡ የባህል ልውውጡ እንዲሁም ደግሞ የዘመድ አዝማድ ልውጡ የተለያዩ ግንኙነት የነበረን ሰዎች ነው። ስለዚህ ኦቢኤን ይህን ያህል በ15 ቋንቋ በ18 ቋንቋ ኢትዮጵያ ውስጥ ይህን ሲያስተላልፍ ወላይትኛን 19ኛ ሲያደርግ ሌትን በጣም ዘግይተን የገባ ነው እና ይሄ ለእኛ ከወላይታ ቴሌቪዥንም በኦሮምኛ ከኦቢኤንም በወላይትኛ የሚተላለፈው ነገር የኦሮሞና የወላይታን ህዝብ ትስስሩን ግንኙነቱን ቀድሞ የነበረውን ከአባ ጅፋር ጊዜ ጀምሮ የነበረውን የኦሮሞና የወላይታ ህብረት ከወላይታ ግቤን ተሻግሮ ወደዛ የሄዱት ሰዎች አሉ። አሁን የነጋሶ ግዳዳን መጽሐፍ ብታነብ ደንዲ ከግቤ ማለት ከወላይታ ወደ ኦሮሚያ ሄዶ ሰፍሮ እስከ ወለጋ ድረስ ሄዶ የቀሩ ሰዎች አሉ። ድሮ በተለያየ ጊዜ ደግሞ ኦሮሚያ ውስጥ አሁን ሆለታ ብትሄድ አሁንም ወላይትኛ የሚናገሩ ሰዎች አሉ። በአጋጣሚ ሆለታ ብትሄዱ እነማን ናቸው? በስማቸውም በቋንቋቸውም ወላይትኛ የሚናገሩ አሉ። ስለዚህ ኦሮሚያ ለወላይታ በጣም በቃ ሁለተኛ ቤቱ ነው። እናንተ ወጣቶች ደግሞ እኛ ያሳለፍነውን ታሪክ ዛሬ አንስታችሁ እዚህ በመገኘታችሁ አሁን ደግሞ ከልጆቻችን ጋር ተሳስራችሁ ባህላችን እንደ ድሮ እንድታመጡ እንፈልጋለን። ይሄ ነው እኛ ፍላጎት። እኛ ኦሮሚያ በትክክል ቴሌቪዥን የሚተላለፍ ከሆነ በኦቢኤን ቴሌቪዥን የሚተላለፍ ከሆነ እኛ ኦሮሚያን እየተማርን ነው ማለት ነው። እነሱም ወላይ ወላይትኛ ቋንቋ በኦቢኤን ቴሌቪዥን ሲተላለፍ እነሱ ወላይትኛ እየተማሩ ነው፣ ባህሉን እያስተዋወቁ ነው፣ ኑሯቸውን እያስተዋወቁ ነው፣ ዘይቤያቸውን እያስተዋወቁ። የገዳ ሲስተም ቢሆን የእኛም ጭማ አለ፣ ሽማግሌ ማህበርም ይባላል የእኛም ገዳ ይባል እንጂ እኛም ስርዓቱ ከገዳ ጋር የተያያዘ ነው። የእኛም ስርዓቱ በእኛ በሽማግሌዎቻችን ነው የምንተዳደረው፣ በጉተራ ነው የምንተዳደረው። ስለዚህ የሚያግባቡ ነገሮች አሉ። ይበልጥ ደግሞ የሚያግባቡ ነገር አሁን ስለተፈጠረ ይህንን በአግባቡ መጠቀም ተገቢ ነው። የወላይትኛ ቋንቋ በኦሮሚያ ብሮድካስቲንግ ኔትወርክ እንዲሰራጭ መደረጉና የኦሮሚኛ ቋንቋ በወላይታ ቴሌቪዥን እንዲተላለፍ መደረጉ በየአካባቢው ያሉ የባህል የቋንቋና የተፈጥሮ ጸጋዎችን ለሌሎች ለማሳወቅ ብሎም ሁለቱም ቋንቋዎች ብዙ ተናጋሪ በማፍራት ይበልጥ እንዲያድጉ ዘንድም ጉልህ ሚና ይጫወታል። በወላይታ አካባቢ የተሰሩ ስራዎችን አጠቃላይ ለዓለም ሚዲያ ለማድረስ ትልቅ ፋይዳ ያለው
ስራ ነው ከዚህ ውጪ ደግሞ አብሮ ለማደግና አብሮ ለመልማት ትልቅ ፋይዳ ያለው ነው ከዚህ በፊትም ኦሮሞና ወላይታ አብሮ ተጋብቶ ተዋልዶ የቆየ ህዝብ ነው ዛሬ ላይ ደግሞ ይሄን እንደ ቤተሰብ ስንጀምር ትልቅ ደስታ ነው የሚሰማን የኦሮሞንም ወስደን እኛ ጋር ህዝቡ እንዲያውቅ መረጃዎች እንዲለዋወጥ ማድረግ ስራ ሲንሰራ ትልቅ ፋይዳ ያለው ነው ተደማጭነታችንን እጅግ ያሰፋ እንደሚሄድ ተመራጭነታችንንም እጅግ ለማጠናከር የተሻሉ ቴክኖሎጂዎችን እና ግብአቶችን የማሟላት ይሄ ደግሞ ከመንግስት ጀምሮ ሁሉም በየደረጃው ያለው አካል እጅ ለእጅ ተረባርቦ ፈጥኖ ወደ ተሻለ ደረጃ የምናደርስበትን ባንኳችንን አሳድገን በምስራቅ አፍሪካ ተደማጭነታችንን ማስፋት የሚል ስለሆነ ይህንን ማሳካት በሚያስችል አግባብ እየሄድን ያለነው ፍጥነት እጅግ ተስፋ ሰጪ ስለሆነ ለመላው የወላይታ ህዝብ እንኳን ደስ አላችሁ፣ ለሚዲያው ለወላይታ ቴሌቪዥን ማህበረሰብ እንኳን ደስ አላችሁ ማለት እፈልጋለሁ። ወላይታ ህዝብ ከኦሮሚያ ህዝብ ጋር እርስ በርስ ሰፋ ባለ መልኩ መስተጋብር ፈጥሮ ያለ እንደሆነ ይታወቃል። ከዚህ የተነሳ ሁሉም ኢትዮጵያ ክፍሎች በሁሉም ቦታዎች ላይ የሚገኝ ነውና ይሄንን ስንመለከት አድራስ ቋንቋንም ተደራሽ ለማድረግም ባህላችንንም ለማጠናከር የበለጠ ደግሞ አንድነት ለመፍጠርም የትውልዶችን የጥንት አባቶቻችንን ታሪክ ዛሬ ላይ ትውልድ ተረድቶ ለቀጣይ ትውልድ ማስተላለፍ እንዲችል የህዝብ ለህዝብ ግንኙነት ደግሞ የበለጠ ቀጥሎም ለማጠናከር ምቹ መሰረት መጣል የሚችል ታሪካዊ የሆነ መድረክ ነው ማለት ነው። ይሄ ለሁለቱ ህዝቦች ኦቢኤን እንደምታውቀው በጎልማሳ እድሜ ስቴጅ ላይ የሚገኝ ተቋም ነው። ወላይተኛን ጨምሮ 19ኛ ቋንቋ ነው። ወላይታ ቴሌቪዥን ደግሞ በሁለት አመት ተኩል አሁን መደበኛ ስርጭት ከጀመርን ያለንበት እድሜ ላይ ነው የሚገኘው። አምስተኛ ቋንቋችን ነው። ነገ ደግሞ ከፈጣሪ ጋር ከህዝባችን ጋር ከመንግስት ጋር እየጨመርን ነው የምንሄደው። ምክንያቱም በሁለት አመት ተኩልና በሶስት አመት ባልሞላበት ጊዜ አራትና አምስት ቋንቋ ማሰራጨት ከቻልን ጠንካራ ስታፍ አለን፣ የጠንካራ ማኔጅመንት አለን፣ ከአጠገባችን ጠጋግ ብሎ የሚሰራ ፖለቲካ አመራርን ቦርድም አብሮ ህዝባችንም ስላለ ከህዝብ ጋር ተቀናጅተን ተናበን አንድ ለአንድ ሆነን እጅ ለእጅ ተያይዘን ከሰራን ማንወጣው ዳገት የለም። የወላይታ ቴሌቪዥን አቅሙን በማሳደግ ዓለም የደረሰበትን ዘመናዊና የተሻለ ቴክኖሎጂ በመጠቀም በቀጣይ ጊዜያት አሁን ከሚያሰራጫቸው ቋንቋዎች በተጨማሪ በሌሎች ብሔር ብሔረሰቦች ቋንቋዎችም ለአድማጭና ተመልካች ተደራሽ ለማድረግ ከኦሮሚያ ብሮድካስቲንግ ኔትወርክ ያገኘውን የተሻለ ልምድ ተግባራዊ ለማድረግ መስራት ይገባዋል። ተቋሙ ይህንን ለማሳካት ሲሰራ ባለድርሻ አካላት ከጎኑ በመቆም የአለኝታነት ድጋፍ ማድረግ ይጠበቅባቸዋል። ኦቢኤን የደረሰበትን ደረጃ ለመድረስ ያው የዞኑ መንግስት የወላይታ ቴሌቪዥንም እሱ የደረሰበትን ደረጃ ለማድረስ ከህዝቡ ከመላው ከወላይታ ህዝብ ከሌሎች ህብረተሰብ ክፍሎች ከክልሉ መንግስት ዞኑ መንግስት ለዚህ ሚዲያ በእድገት ጎዳና ላይ ነው ያለውና አሁን እኛ ጋር የሚጎሉ ነገሮች አሉ። የሎጂስቲክ ተላው ጥረቶች አሉ። እነሱንም ደግፈን ወደ ተሻለ ደረጃ ለማድረስ የዞኑ መንግስት በሚዲያው ጎን እንዳለ ጭምር ለመግለጽ ነው። እኛ ቋንቋ በኦቢኤን መተላለፍ ሲጀምር ላይቭ ሲገባ ከዚህ በፊት የነበሩ 19ኙንም ቋ 18ኙንም ቋንቋ የሚሰሙ ብሔሮች ሁሉ የወላይታን ቋንቋን የመስማት አካባቢ ላይ ያለውን ኢኮኖሚያዊ ማህበራዊ ጉዳዮችን የመከታተል ቋንቋን የመማር እድልን የሚያሰፋ አንድ ትልቅ ምቹ ማህበራዊም የኢኮኖሚ የፖለቲካም ትስስርን የሚያጠናክር ምቹ አጋጣሚ ብዬ ነው የምወስደው። ወላይታም የራሱን ለማሳደግ እንደዚሁ የራሱን የቴሌቪዥን ጣቢያ ለማሳደግ ከዚህ ትልቅ ትምህርት ያገኛል፣ ትልቅ ምሳሌ ያገኛል ብዬ አስባለሁ። ኦሮሚያ ከወላይታ ጋር እስከ 18ኛ ድረስ ደርሷል። ወላይታ ቴሌቪዥን ጣቢያ ከዚህ በመማር ሌሎችን በማቀፍ አንድነትን ለማሳደግ የራሱንም ባህሉን ቋንቋውን አንድነትን ለማሳወቅ ትልቅ አስተዋጽኦ አለውና ከዚህ መማር አለበት ብዬ አስባለሁ። ኦቢኤን ውስጥ ያለው በጣም ሀገሪቱ ውስጥ ሳይሆን በምስራቅ አፍሪካ ተወዳዳሪ የሆኑ የሚዲያ ቱሎችን ወይ መሳሪያዎችን የታጠቀ ተቋም ነው። ትልልቅ የሚዲያ ኢንዱስትሪዎች አንድ ሁለት ተብሎ 12 ላይቭን በአንድ ተመሳሳይ ሰዓት በ12 ቦታ ሆኖ የመሰላለፍ አቅም ያላቸው ማሽኖች አሉት።
በአንጻሩ ደግሞ እኛ ያለንበት አቅም የምታቁት ነው። ትልቁ ደስ የሚል ነገር ምንድነው እኛ ጋር ያለው ኮሚትመንት አለን። ቀን ከሌሊት የሚተጋ ስታፍ አለን። ከጎናችን ያለው ደግሞ መንግስት አለና ህዝብ አለ። ሶ ዋናው አመለካከት ነው። ዋናው እችላለሁ ማለት ስለሆነ መንግስትም እችላለሁ ካለ ተቋም እችላለሁ ካለ ነገ እንደርሳለን። ምክንያቱም ባጠረ ጊዜው ስለዚህ እንደርስ ኮልን ነገ አሪቀን አይተን ወደምንመኘው ከፍታ ተቋማችን እናደርሳለን። ከዛ ባሻገር ለህዝባችን ከፍታ ለህዝባችን ለእልና ምን ሰራው ነገር ቀን ከሌሊት ከዚህ በፊት ከምን ሰራው በላይ እንድንሰራ ሞራል መነሳሳትን ፈጥሮብናል። በሀገራችን ያሉ ሌሎች ሚዲያዎች የሀገሪቱን ሰላም የልማትና የዲሞክራሲ ትልሞችን እውን ለማድረግና ነጻና ጤነኛ ሆነው በሀገሪቱ ፈርጀ ብዙ የልማት ተግባራት ውስጥ የበኩላቸውን ሚና ሊጫወቱ እንዲሁም ህዝብና ህዝብን በማቀራረብ ሀገራዊ አንድነትን ለማረጋገጥ ዘመኑ በሚጠይቀው ክህሎትና ብቃት መታጀብ አለባቸው።